ጤና ይስጥልን፣ እንደምን አላችሁ ተመልካቾች። ሳምንታዊ የጋዜጠኞች ውይይት መሰናዷችን ነው። ለዛሬ ደግሞ አንድ ርዕሰ ጉዳይ ወደ እናንተ ይዘን ቀርበናል። በዛሬው ዕለትም እንግዲህ ጋዜጠኞች ካወቋቸው በህይወት ልምድ ካዩቸው ምልከታቸውን ሊያስጨብጡን የወደዱት ርዕሰ ጉዳይ ምንድን ነው? ስለ ባህል ያለን ግንዛቤ ምንድን ነው? ስለዚህ የባህል ግንዛቤያችን ምን ላይ ደርሷል? ከዛም የባህል ወረራስ አለ ወይስ የለም? የሚሉት የራሳቸውን ነገር ወደ እናንተ ለማቅረብ ነው እንግዲህ የመጣ ነው። በዛሬው እንግዲህ አብሮኝ ደግሞ ቆይታ የሚያደርጉት እዚህ ስቱዲዮ የተገኙ ታደሰ ጸጋ፣ ሀሰን መሐመድ፣ አብርሃም በእውቀት ናቸው። እኔ ደግሞ መሰረት አስማር ሆናችሁ እንቆያለን ማለት ነው። እንኳን ደህና መጣችሁ። እንግዲህ ርዕሰ ጉዳዩን እንዳስተዋወቅ ነው የባህል ግንዛቤያችን ምን ላይ ነው የሚል ነው እና እንግዲህ ባህር ወረራ ተከሰተም አልተከሰተም ዋናው ርዕሰ ጉዳያችን እኛ የምንይዘው ነገር እና ስላለን ርዕሰ ጉዳይ ምን ወስደው ነው። ስለዚህ ባህል በራሱ ምንድን ነው የሚለው ሲንጀምር ለማለን ሀሰን። እሺ፣ የባህልን ምንነት እንግዲህ የተለያዩ ሰዎች የተለያየ ጥናት በማድረግ የተለያየ ትርጉም ሰጥተውታል። ግን የባህል ምንነትን ከዓለም አቀፋዊ ከሆነው ፍቺው ስንሄድ ዩኒስኮ በሜክሲኮ ተሰብስቦ ነበር። ካሁን በኋላ ባህልን ባህል የምንለው በዚህ ፍቺ ነው ብሎ በ1982 ዓ.ም ተሰብስበው ነበር። እዛ ላይ የተስማሙት ነገር ምንድን ነው? የሰው ልጅ ምክንያታዊ ማንነት ሊገልጹ የሚችሉ ባህሪያትን በአእምሯዊ ብስለት፣ በግብረ ገባዊነት፣ በአካላዊ፣ በቴክኒካዊና በሌሎች እንቅስቃሴዎች የሚታቀፍ ጽንሰ ሀሳብ ባህል ይባላል የሚል ትርጉም ሰጥተውታል። ወደ ሀገራችን ደግሞ ስንመጣ የኢትዮጵያ ቋንቋዎችና ጥናትና ምርምር ማዕከል በ1993 አንድ ፍቺ ሰጥቶታል። ለዚህ ባህል ማለት የአንድ ህብረተሰብ የአኗኗር ዘዴ፣ ወግ፣ ልማድና እምነት ነው ብሏል። በኢትዮጵያም ደግሞ የታወቁት የአዲስ አበባ ዩኒቨርሲቲ ምሁር ዶክተር የራስ ወርቅ አድማሴ ባህል ስልጣኔን፣ እውቀትን፣ እምነትን፣ ስነ ጥበብን፣ ሞራልን፣ ህግን፣ ወግና ልማድን እንዲሁም ሌሎች ሰው የማህበረሰብ አባል በመሆኑ ምክንያት የቀሰማቸውን ክህሎትና ጥናቶችን ጭምር የሚያጠቃልል ብያኔ ሰጥተውታል። ሌሎቹ ደግሞ ይጨምሩበት። በጣም ጥሩ ታዲያ። መልካም። እንግዲህ ቀደም ሲል ሀሰን በገለጸውና ምሁራኑ በተናገሩት ልክ ነው። ባህል ከዚያም በላይ ይጠልቃል። ምክንያቱም የሰው ልጅ ስልጣኔ በባህል የተመሰረተ ነው። የትኛው የዓለም ስልጣኔ ስንወስድ የስልጣኔው ባህል ከስልጣኔ የፈለቀ ነው። ከዚያ አኳያ ሰፊ ነገር ልንል እንችላለን። ግን ባህል ደግሞ በአራት ዘውጎች መከፈሉን የባህል ምሁራን ይጠቁማሉ። የትውን ጥበባት፣ የቁሳዊ ባህል፣ የልማድ፣ የስነ ቃል ወይም ደግሞ የፐርፎርሚንግ አርትስ የምንለው፣ የማቴሪያል ካልቸር፣ ልማድ የምንለው ካስተምና የስነ ቃል የፕሮቨርብ የምንለው አለ። በእነዚህ ውስጥ ደግሞ ሰፊው ባህል ይገለጻል። እያንዳንዳቸው እንደ ውቅያኖስ የሰፋ የሰው ልጅ አሁን ለመኖር የሚያስፈልገው ስልጣኔን ጨምሮ ህዋ ድረስ የሄደበት ስልጣኔ የተሰራበት የተቀነበበበት ፓተርኑ ወይም ደግሞ ሁሉ ነገሩ በባህል የተሰራ ነው። ባህል እንግዲህ ሁሉ ነገር ነው ልንለው እንችላለን። ምናልባት ጠቅለል ስናደርገው እንግዲህ የዛሬ ውይይታችን ዋና ነጥብ ነው። ወደፊት በቀጣይ ደግሞ እንግዲህ አንዳንድ ላለው በእኔ በኩል ይሄ ነው። እኔ ደግሞ እንደ ሀሰንና ታደሰ የምሁራንን ዋቢ አድርጌ ሳይሆን ምንኖርበትን መሰረት አድርጌ ሀሳቤን ላስቀምጥ። ባህል ማለት አንድ ህብረተሰብ የመጣበት የሚኖርበት አሁንም እየኖረበት ያለ የስልጣኔ ደረጃን የሚያሳይ ነው። የመጣበት ስንል ከዚህ በፊት ያለ እያደረገው የመጣ ከትውልድ ወደ ትውልድ የተላለፈው፣ አሁን ያለበት ስንል አሁን እየተከተለው ያለው የስነ ምግባር ስነ ህንጻ ሊሆን ይችላል፣ የአለባበስ የአመጋገብ ስርዓት፣ ወደፊትም ደግሞ ሊከተለው የሚችለው ነገር ነው። እያሳደገው የሚሄድ ነገር ባህል ይባላል። ባህል እንደ ቋንቋ የሰው ልጅ ብቻ ነው። እንስሳት ባህል የላቸውም። የዝንጀሮ ባህል ስለሌለ ነው ዝንጀሮ አሁንም ዛፍ ላይ ከመንጠልጠል ያልወረደው፣ አሁንም ደግሞ ከመብላት ያልወጣው። የሰው ልጅ ግን የሆነ ደረጃ ላይ የነበረበትን ባህል በአንድ መንገድ አሻሽሎ ወደ ቀጣይ ደረጃ እየተሸጋገረ አሁን የደረሰበት ከመሬት አልፎ በህዋ ውስጥ የመኖር ደረጃ ላይ የደረሰው በባህል አማካኝነት ነው። ሌላውን የሚጨምረው እንግዲህ ኢትዮጵያ የባህል ፖሊሲ በ1997 ዓ.ም
በሚኒስትሮች ምክር ቤት ጸድቆ ወጥቷልና እዛ ላይ ያለው ፍቺ ምንድነው? የየብሔሮቹን ብሔረሰቦቹና ህዝቦቹን ቋንቋቸውን፣ ታሪካቸውን፣ አፋዊ ትውፊታቸውን፣ የቤት አሰራራቸውን፣ የምርት መገልገያዎቻቸውን፣ የምግብ አዘገጃጀታቸውን፣ ያመጋገብ ራሱ ልምዳቸውን፣ አለባበስ፣ ማጌጫዎቻቸው፣ የስነ ውበት ዋጋዎችና እሴቶች፣ እንዲሁም ለምሳሌ እኛ ብዙ ጊዜ ባህል ነው የማንለው አድናቆት፣ ሌላው እምነት እና የሃይማኖት ደግሞ ተግባራት፣ እነዚህ በአጠቃላይ ባህል ናቸው የሚል ፍቺ ተሰጥቶታል ማለት ነው በፖሊሲው ላይ። ጥሩ። ስለዚህ አሁን ከእነዚህ ነገሮች ካየን ወደ እኛ ስንመጣ ደግሞ ባህሪያቶችን ማንሳት እንችላለን። ለምሳሌ አንድ ባህል ባህል ነው የሚያስብላቸው ራሱ መሰረታዊ ነጥቦች አሉት። ከነዛ መሰረታዊ ነጥቦች የተወሰኖች እንደዚህ። መልካም። እንግዲህ አንድ ባህል ባህል ነው እንዲባል ድግግሞች ሊኖረው ይገባል። በብዙ ማህበረሰብ መከወን መቻል አለበት። አንድ ሁነት በአንድና በሁለት ሰዎች ስለተከወነ ብቻ ባህል ሊሆን አይችልም። ልማድ መሆን ይችላል። የነዛ ሰዎች ወደ ህብረተሰቡ በድግግሞች ከትውልድ ወደ ትውልድ እየተሻሻለ ቀጣይነት ሊኖረው ይገባል። ሁለተኛ ነገር ደግሞ ሞራላዊ የሆኑ መርሆች ሊኖሩት ይገባል። ይሄ ጥሩ ነው፣ ይሄ ጥሩ አይደለም የሚል ማለት ነው። ለምሳሌ ወደ ሀመር ባህል የኢቫንጋዲ ጭፈራ ብንሄድ አንድ የሀመር ወጣት የኢቫንጋዲ ጭፈራን ማለፍ አለበት። ይሄ ማህበራዊ እሴት ነው፣ ለብዙ አመታት የቀጠለ ነው። ስለዚህ የሚቀጥለውም ወጣት በኢቫንጋዲ ጭፈራ ውስጥ መደረግ ያለባቸውን ድርጊቶች ጠብቆ እየከወናቸው ይሄዳል ማለት ነው። ለምሳሌ በገና በዓል ወቅት፣ በልደት በዓል ወቅት የገና ጨዋታ አለ። አሁን ይሄ ባህል ነው። ባህሉ ነው እንዲቀጥል ግን የተወሰኑ ሰዎች አስተዋጽኦ አይደለም ያለው። ሁሉም የህብረተሰብ ክፍል ዛሬ የገና በዓል ስላለ የልደት በዓል ስለሆነ ገና እንድንጫወት ተብሎ አይደለም። በየአመቱ መደረግ ያለበት ነገር ስለሆነ አውቀው ይሄን ያደርጋሉ። ለምሳሌ በእስልምና ሴቶች ሂጃብ ይለብሳሉ። ሂጃብ እንዲለብሱ መልእክት አይደለም የሚተላለፈው፣ መለበስ ያለበት እንደሆነ እንደ ባህል ተቆጥሯል። መሰረቱ ሃይማኖታዊ ሊሆን ይችላል፣ ነገር ግን ሃይማኖታዊ ሆኖ ወደ ባህልነት ተቀይሯል እና ወደ ባህል ደረጃ አድጓል። እየተሻሻለ እያደገ በብዙ ትውልድ እየተተገበረ መሄድ መቻል አለበት እንጂ አንድ ወቅት ላይ ስለተሰራ፣ ለምሳሌ የላሊበላ ህንፃ ቤተክርስቲያናት አሉ፣ ፍልፍሎቹ አንድ ወቅት ላይ የተሰሩ ናቸው፣ ባህል ናቸው ልንል አንችልም። የባህል ግን ውጤት ናቸው። እዛ ዘመን ላይ የነበረ የባህል ውጤቶች ናቸው። ስለዚህ ባህል የምንለው በቋንቋ በሃይማኖት በትውፊት ውስጥ ያለፈ ነው። ምናልባት እዚህ ላይ ከምጨምረው ባህል ማለት ከአንድ ሰው በላይ ሆነው የሚፈጽሙት ልማድ፣ ቅድም ሲል የጠቀስ ናቸው የሚፈጸም ፐርፎርማንስ ወይም ደግሞ ትውን ጥበብ ወይም ደግሞ የቁሳዊ ባህል ስራ በማንኛውም መልኩ እና ልማድ ነው። ከአንድ ሰው በላይ የሚደረግ ማንኛውም ልምምድ በባህል ውስጥ ይካተታል። ባህል ነው ልንለው እንችላለን። ቀደም ሲል አብርሃም ያልከውንም ትለማል። ይሄ የባህል ባለሙያዎች ያው ባህል ትልቅ ሳይንስ ነው። ስለዚህ ባህልን ሲፈርጁት ከሁለት ሰዎች በላይ የሚፈጽሙት ማንኛውም ልማድ ባህል ነው ይላሉ። እንግዲህ ከዚህ ተነስተን ነው የሰው ልጅ ለዘመናት የገነባው ስልጣኔ ውጤት ነው ባህል። ያ ባህል ደግሞ ዛሬ እኛ ላይ በትውልድ ሰንሰለት እየዳበረ መጥቷል። ባህል ተለዋዋጭ ነው፣ ተከታታይም ነው። ስለዚህ አሁን እኛ ላይ የደረሰው ባህል ከሺህ ዓመታት በፊት የነበረ አባቶቻችን ወይም ደግሞ ከታሪክ የወረስ ነው። ለዛ ነው የምንጠብቀው። ዝም ብሎ የመጣ በአንድ ጀንበር የተፈጠረ አይደለም። ባህል የምንሰጠው ትኩረት እዛ አኳያ ነው። እንግዲህ ባህሪዎቹ አንጻር ስናይ ባህል አንድ አሁን የኔ ባህል ነው የምንለው ወይም ይሄ ነገር ባህል ነው የምንልበት የባህሪ መለኪያዎች አሉ። አንደኛው ምንድን ነው? የባህል ባህሪ የምንማረው ነገር ነው። በደም አንወርሰውም፣ በዘር አይተላለፍም። በደም አንወርሰውም ይሄንን ነገር የምንማረው ነው ማለት ነው። ከአካባቢያችን ስንኖር በህይወታችን ውስጥ የምናገኘው ትምህርት ነው። ሌላ ደግሞ ከተፈጥሮም እንደዚሁ አይገኝም። ሰው መቼም አንድ ባህል ኖሮት አይፈጠርም ማለት ነው። እዚህ ከመጣ በኋላ የሚያገኘው ነው። ሌላው ደግሞ ባህሪ እንገራበታለን። አሁን ከዚህ አንጻር ይሄ የመጀመሪያው የመማር ባህሪ ነው ማለት ነው። ሌላ ደግሞ ማህበራዊ ነው። አንድ ሰው ብቻውን ባህል ሊኖረው አይችልም። የህብረተሰብና የማህበረሰብ ውጤት ነው። ስለዚህ ያንን ነገር ማየት ያስፈልጋል። ከማህበራዊ ግንኙነት የተገለለ ደግሞ የሚጠበቅበት ነው ማለት ነው። እና እዚህ ላይ የማህበራዊነቱም አንዱ ባህሪው ነው። በሌላ በኩል ደግሞ ባህልን በጣም የሚገርመው ነገር የምናጋራው ነገር ነው ለሌላው። አንዱ ባህሪው ባህል
የሚጋራ ነው ማለት ነው። አንዱ የማይቆይ ነው። አዎ አንዱ ላይ በራሱ አይቆይም። ለምሳሌ ቋንቋን በመማር ያው የትውልዱን ደግሞ ትውፊት የምንረዳበት ነው። በቋንቋ በዚህም በኩል አንዱ በቋንቋ የመተላለፍ ባህሪ ያለው ማለት ነው። ሌላው ቀጣይና ደግሞ የሚደመር ነው። የሚቀጥልና እየተደመረ የሚሄድ ነው እንጂ አንድ ጊዜ የቆመ ከዛ በኋላ የማይቀየር ነገር አይደለም። ታደሰ እንዳለው በለውጥ ውስጥ ያለ ነው። ስለዚህ አንዱ የቋንቋ ባህሪ ቀጣይነቱ ነው ማለት ነው። ሌላ በለውጥ እንቅስቃሴ ደግሞ ራሱን እያስማማ ነው የሚሄደው አንድ ባህል። አሁን ለምሳሌ የሆነ ነገር ሲመጣበት ወይ ከቻይና ወይ ከአውሮፓ ወይ ከአሜሪካ ሲመጣ ከዛ ባህል ጋር ተስማምቶ የመሄድ ባህሪ አለው። በሌላ በኩል ደግሞ ከማህበረሰብ ማህበረሰብ ደግሞ የተለያየ ነው። አንድ አይነት የሚባል ባህል የለም። በአመጋገብ ሊሆን ይችላል፣ በአነጋገር ሊሆን ይችላል፣ በአለባበስ ሊሆን ይችላል። አንድ አይነት የሚባል የለም። ከማህበረሰብ ማህበረሰብ በጣም የተለያየ ነው እና ባህል የምንለው ነገር ባህሪያቶቹ በአብዛኛው በእነዚህ ውስጥ የሚያልፉ ናቸው። ግን እኮ ሀሰን እንትኑ ላይ የመስማማት ጉዳይ ላይ ባህል ብዙ ጊዜ እንዲያውም ስምሙ አይደለም ከውጭ የሚመጡ ነገሮችን የመቋቋም የመግፋት ነገሮች አሉ። ምን እንደምንለው በአማርኛው ግሎካላይዜሽን የሚባለው ወይም ደግሞ ከሉላዊነት የሚመጣውን በመመከት የራሱን የአካባቢውን ማጉላት። ለምሳሌ የሂፕሆፕ ሙዚቃ ኢትዮጵያ ውስጥ ሲመጣ ራሱ ሂፕሆፕ ነው አይደለም የመጣው፣ ኢትዮጵያዊነትን ተላብሶ ነው በኢትዮጵያ ሙዚቀኞች የሚከወነው። የፊልም አሰራር ጥበብን ብናየው ኪናዊ የሙዚቃ ምስሎችን ቪዲዮዎችን ብናያቸው ኢትዮጵያዊ ለዛን ይዘው ነው የወጡት እንጂ ከምዕራቡ እንደመጡ እንዳለ አይደለም የሚሆነው። ስለዚህ ቀጥታ የመላመድ ሳይሆን ከዛ የተወሰኑ ሀሳቦችን ወስዶ የመሻሻል አዝማሚያን ያሳያል። ነገር ግን ቀጥታ የውጭ የሌላውን የመቀበል ልምዱ ባህል በጣም ከባድ ነው። እንዲያውም ልማዶች ናቸው ለዚህ የተጋለጡት፣ ልማዶች ናቸው። ልማዶች ይሻሻላሉ። ለምሳሌ የአመጋገብ ልማዶች አሉን፣ በጋራ የመብላት ልማድ አለን። እነዛ ልማዶች አሁን ከውጭ ከግላዊነት ተምራቡ አለም መጠው በተናጠል በሳኔ መመገብ ልማዶች መጥተዋል። አሁን ይሄ ባህል አይደለም ልማድ ነው። ልማዶች ናቸው እንጂ የመስማማት አብርሃም ልማድ ከባህል ውስጥ አንዱ ነው ብለናል። ካስተም አንዱ ነው ብለናል። አንድ ፈርጅ ነው ወይ ደግሞ አንድ ዘውግ ነው ብለናል። ቀደም ሲል ያነሳናቸዋል። ቁሳዊ ባህል አለ፣ ማቴሪያል ካልቸር የምንለው ልማድ አለ፣ ካስተም ያልነው ፐርፎርሚንግ አርት አለ፣ ትጉን ጥበባት አለ። ስለዚህ ልማድ የባህል ነው። ወደ ክዋኔው ከመምጣታችን በፊት ማለት ከትርጓሜው ላይ አብርሃም፣ እኔ መስማማት ስል በለውጥ እንቅስቃሴ ውስጥ ራሱን የማስማማት ባህሪ ያለው ይሄ ማለት ምን ማለት ነው? በአዝጋሚ ለውጡ አዝጋሚ ነው። በአንድ ነገር መጥቶ አንድ ባህል አያጥለቀልቅም። ለውጡ አዝጋሚ ነው። ስለዚህ በለውጥ ውስጥ በአዝጋሚ ለውጥ ውስጥ ይሄዳል። ሌላው ደግሞ የተለወጡ ደግሞ ሁኔታዎች ሲያጋጥሙት ለነዛ ደግሞ ምላሽ ይሰጣል ከሚለው አንጻር እንድታየው ፍዬ ጥሩ ክዋኔውን ቆይት ብለን ስለምናየው ስላሰብኩ ነው። እና አሁን ወደኛ ንምጣ። ወደኛ ስንመጣ አንድ ባህል ባህል ነው ወይም ደግሞ አይደለም ብለን የምንከፋፍልባቸው መሰረታዊ ባህሪያት ካየን በእኛ ማህበረሰብ ስለ ባህል ያለው ግንዛቤ እንዴት ነው? ለምሳሌ ባህላዊ አመጋገብ ብሎ የሚያስበው ነገር አለ፣ ባህላዊ ሙዚቃ ብሎ የሚያስበው ነገር አለ፣ ባህላዊ አለባበስ ብሎ የሚያስበው አለ። አለባበሱ በራሱ ነው ባህላዊ የሚያስብለው? የሙዚቃው ውስጡ ያለው ነው ምቱ ነው ወይስ ግጥሙ ነው ባህላዊ የሚያስብለው? እነዚህ ነገሮች እስክንያቸው ታዲ ምንድነው? ባህል ትልቅ ነገር ነው ብለናል መነሻችን። አሁን ያልካቸው ነገሮች በኢትዮጵያ ባህል ውስጥ ኢትዮጵያ በሚገኙ በሁሉም የብሔር ብሔረሰቦች እንዴት ይፈጸማሉ ስንል የምናየው ነው። ለምሳሌ ሙዚቃዎች አሉ። እነዚህ የራሳቸው የሆነ የፎክሎር ወይም ደግሞ የፎክ ቡድን አላቸው። ሙዚቃው ቀደም ሲል ያልነው ፐርፎርማንሱ የሚገለጽበት ምንድን ነው? ለምሳሌ የአዊን ብሔረሰብ ሙዚቃ ብንወስደው ይላሉ በዚህ መልክ ጥናት ያጠኑ ሰዎች፣ የሙዚቃው እንቅስቃሴ የአዊ ብሔረሰብ ባህላዊ መሰረትን መሰረት ያደረገ እንደውም የፈረሱ እንቅስቃሴ ነው በሙዚቃው ላይ ፐርፎርም የሚደረገው ወይም ደግሞ ትውን ጥበባቱ የሚገልጸው። ስለዚህ በአዊ ሙዚቃ ውስጥ ማንን እናያለን ማለት ነው? አዊ እናያለን በአዊ ባህል ውስጥ። ስለዚህ ትልቁ የባህል መገለጫ ነው ማለት ነው የአዊ ብሔረሰብ ሙዚቃ። ምክንያቱም አዊ ላይ ፈረስ ትልቁ የብሔረሰቡ መለያ ነው። የሙዚቃው እንቅስቃሴ
የፈረሱን እንቅስቃሴ የቀዳ ነው እና በሌሎችም ስንሄድ ሽብሻቦ በተለያየ መልኩ እንደውም ከዚህ ጋር ተያይዞ የተለያዩ ቲዮሪዎች አሉ። እነዛ ቲዮሪዎች የህብረተሰቡ መገለጫ ባለሙያዎቹ በጥልቀት ሲያጠኗቸው የማህበረሰቡ ስነ ልቦና አኗኗር ከህይወቱ ጋር ያላቸው ቁርኝት በሙዚቃው በዘፈኑ በውስጡ ባለው ይቀለጻል። ቀደም ሲል ያልነው በጣም ጥልቅ የሆነ በለቅሶው በፉከራው በሽብሻቦው ይሄ ሪቹዋል ምን ነው መንፈሳዊው ስነ ስርዓት ሁሉ የህብረተሰቡ መገለጫ ነው። ኢትዮጵያ በዚህ እንግዲህ በጣም የሰማይ ከዋክብት ልንለው በሚንችል መልኩ ከብሔርም ወደ ጎሳ ስትወርድ በጣም ሰፊ የሆነ ልማድ አለ። ለምሳሌ በልማድ ስንወስደው የፍትህ ስርዓት የቆየ የተለያዩ ሸንጎዎች፣ የፍትህ ጉባኤዎች፣ እርቅ፣ የሀገር ሽማግሌ በምንለው ምናየው ነው። ሙዚቃውንም በዛ ታየዋለህ። ጥሩ። ስለዚህ በመንከውናቸው ልክ ማለት ነው። እኔ ጋር ደግሞ ያለው ምንድነው ስለ ባህል ትርጉምና ምንነት አይተን የኛስ እንዴት ነው የሚለው ጋር ስንሄድ የመጀመሪያው ባህልን ብዙ ጊዜ ጭፈራና ዳንኪራ የማረግ ነው ብሎ የማሰብ ነገሮች አሉ። ባህል ሲባል ዘፈኑ፣ ጭፈራው፣ ከዛ ያለው ዳንኪራ ተብሎ ነው የሚታሰብ ነገር አለ። እሱ መስተካከል ያለበት። ሌላ ደግሞ ባህል አልባሳትን ብቻ ይመለከታል ብሎ ያስባል። ለምሳሌ የባህል ልብስ እንደላለን የባህል ልብስ ብቻ ሳይሆን ባህሉን ነው ማየት ያለብን እንጂ በዛ ውስጥ ያለ ነገር ነው የምንለብሰው ነገር ነው። እና እንደዛ አይነት በደንብ ያለ መገንዘብ ነገሮች አሉ። ሌላው ባህልን ኋላ ቀር አመለካከት ነው ብሎ የማሰብና የማድረግ ነገሮች ይታያሉ። ሌላው ደግሞ ባህል ላልሆነበት ነገር እኛ ባህል ነው ብለን የያዝናቸው ነገሮች አሉ። የመጀመሪያው ምንድን ነው? ጎጂ ባህል ለምሳሌ እንላለን። ባህላዊ የግጭት መፍቻ ስነ ስርዓት ወይንም መንገድ ብለን ሁሉ እናስቀምጣለን። ባህላዊ ምግብና መጠጥ ቤቶችን ይሄ በአብዛኛው በከተማም በተለይ ስናይ የእንትና የባህል ምግብ ቤት ነው የሚለው፣ ግን የባህል ምግብ ቤት ነው ወይ የሚለው ነገር ያው መታየት አለበት። ሌላ ደግሞ ከጤናም አንጻር ስናይ ባህላዊ መድኃኒት አዋቂ ሁሉ እንላለን። እነዛ ነገሮች እንግዲህ ትውፊትን፣ ወግን እነዚህን ለይቶ ካለማወቅ የሚመጡ ነገሮች ናቸው። ብናሻሽላቸው ጥሩ ነው። ምክንያቱም ባህልን ምን እንደሆነ በደንብ ካላወቅን ባህላችንን በደንብ ልናከብር አንችልም። ምናልባት እዚህ ላይ መጨምረው እዚህ ላይ ሀሳብ አለኝ ሀሰን፣ በትንሹ ስለነካልኝ ባህልና ልማድ ላይ ማስመር ያለብን ይመስለኛል። አጥር አላቸው፣ ትልቅ አጥር። ባህል የሚባለው በጣም ትልቁ ነገር ነው፣ ከፍተኛው ነው። ልማድ የሚባለው ግን በባህል ስር ሊገኝ የሚችል ግን በጣም ትንሽ ቁንጽል ነገር ነው። ልማድ በነገራችን ላይ ጎጂ ባህል የሚባል የለም፣ ጎጂ ልማድ የሚባል ነው ያለው። በተለያዩ የህብረተሰብ ክፍሎች በተለያዩ አካባቢዎች የሚከወኑ ጎጂ ልማዳዊ ድርጊቶች አሉ፣ ጎጂ ባህሎች ግን የሉ በየትኛውም የህብረተሰብ ክፍል። በሶሺዮሎጂ አረዳድ አንድ ባህል ጠቃሚ ጎጂ ልማድ ተብሎ ሊፈረጅ የሚችለውም በራሳቸው በነዋሪዎቹ በሚከውኑት የህብረተሰብ ክፍሎች ነው የሚለው። ከዛ ቀጥሎ በእኛ ሀገር ባህል እና ልማድ እንደ አንድ ይወሰዳል። መሰረታዊ ስህተት። ሁለተኛው መሰረታዊ ስህተት ደግሞ ባህል ተብሎ የሚወሰደው ነገር ተፈጥሯዊ የሆነውም ነገር ነው። ለምሳሌ መመገብ ተፈጥሯዊ ሆኖ ሳለ፣ አመጋገባችን ባህላዊ ሆኖ ሳለ የባህል ምግብ ይባላል። ምግብ ተፈጥሯዊ ነው፣ መብላት አለብን። ስነ ህይወታዊ መሰረታዊ ጥያቄ ነው። የቻይና ባህል ስለሆነ፣ የአሜሪካ ባህል፣ የኢትዮጵያ ባህል ስለሆነ አይደለም የምትበላው። አመጋገብህ ግን የተለየ ነገር ይዞ ይመጣል። እንደ ኢትዮጵያዊ ትመገባለህ። ወደ አካባቢ ስናቀርበው እንደ አማራ ክልል እንደ ባህር ዳር ባህል አለው አመጋገባችን። ምግቡ ግን እንደ ኢትዮጵያም ስትመገብ እንጀራ ልትመገብ ትችላለህ፣ እንደ አማራ ክልል ስትመገብ እንጀራ ልትመገብ ትችላለህ፣ እንደ ባህር ዳር ነዋሪም ስትመገብ እንጀራ ልትመገብ ትችላለህ። እንጀራውን የምትመገብበት መንገድ ግን እንደ አካባቢው ባህል ይወሰናል። ስለዚህ ክዋኔዎቹ የሚወሰኑበት ሁኔታ የተለያየ ነው። ለምሳሌ ባህል ሙዚቃዎቻችን ላይ እኮ አስፋልት ላይ ሲጨፍሩ እናያለን። በየትኛው ባህል? ውሃ ውስጥም እንደዚሁ። ውሃ ውስጥም ሲጨፍሩ እናያለን። ይሄ ባህል ነው ወይ? ባህል አስፋልት ላይ ግን አሁንም ቢሆን ባህል ምንድን ነው ስንል ቅድም ምን ብለናል? ረዥም ጊዜ የመጣ ግን ተለዋዋጭ ሆነ ትውልድ እየተቀበለ ለራሱ በሚመቸው መንገድ የሚያሰናዳው ነው። ስለዚህ ይችላሉ፣ ነገር ግን እያሳደጉት ከራሳቸው አኗኗር ጋር ጠቃሚነቱን እያጎሉ መሄዱ ስለሆነ
ቀደም ሲል ዱር ላይ ይጨፈር ከነበረ አሁን አስፋልት ላይ ይጨፈሩ ይችላል። ዋናው ነገር ግን በባህሉ ውስጥ ያለው ነፍስ ነው ሶል የሚሉት ትክክለኛው ነገር። ባህሉ ለመቻቻል በባህል ውስጥ ቀደም ሲል ያነሳነው ነገር አለ ማለት ነው። ለምሳሌ አሁን ባህል ምን ነው በማህበረሰብ ውስጥ ያለ ነው ካለን፣ ለምሳሌ ምን አነሳቸው ፊልም ሊሆን ይችላል ሙዚቃ ሊሆን ይችላል ከማህበረሰብ ውስጥ ነው የሚቀዱት አይደል? ግን ያልተቀዳ አዲስ ሴት ያለ ለምሳሌ ያነሳውስ አስፋልት ላይ መጨፈር አንድ ማህበረሰብ አስፋልት ላይ ሲጨፍር አይቻላቅም አይተም አታቅም። ምናልባት ቦታ ቀልሎ አጥር አብጅቶ ያንን ነገር ሊተገብረው ይችላል። ሊያሻሽል ሲያምረው ግን ማሻሻል ያለበት በጣም ድራማቲክ ወይም ደግሞ የለየለት ነው መሆን ያለበት። በሚኖረው ውስጥ ማሻሻል ነው ያለበት። ይሄን ልጨምር ይፈልግ። መልካም። በነገራችን ላይ ትክክለኛ ጥያቄ ነው ያነሳኸው። አሁን ባህል የራሱ ባህሪያት አሉት። ባህልን ለምንድን ነው የምንተገብረው? ለማምለጥ፣ ለማስተማር፣ ለመማማር፣ ለመቆጣጠር የተለያዩ ምክንያቶች አሉ። ህብረተሰቡ ባህሩን ሲፈጥረው የተሰራበት ቅጥ አምባር ይሄ ፓተርኑ ምንድን ነው? የህብረተሰቡ ምሰሶ ሆኖ ህብረተሰቡ እንደ ህብረተሰብ እንዲቀጥል ማለት ነው። ቤተሰብ ውስጥ ያለው ባህል ቤተሰብ እንደ ቤተሰብ እንዲቀጥል፣ ቤተሰብ የማህበረሰብ የሀገር እያለ እንዲሄድ ነው። ስለዚህ የባህል ዋጋው በዚህ መልኩ ነው የምትለካው። እኔም ልጨምርበት መጨመር ይቻላል፣ በጣም ሰፊ ነው። ግን የመሰረት ጥያቄ ለመመለስ ያክል ተለዋዋጭ ነው ካል፣ እንደውም ይሄ ምናልባት መንግስት ለምሳሌ በብዙ መልኩ ባህልን መሰረት አድርጎ የባህል ፖሊሲውን ለመቆጣጠር መንግስታዊ ተቋማት፣ መንግስታዊ ያልሆኑ ተቋማት ከሰሩ ቀደም ሲል እናንተ ያነሳችሁት ይሄ ስህተት የሚመስሉ ነገሮችን ለማረም ይቻላል። አባቶች የሃይማኖት አባቶችን ጨምሮ ባህሉ ከመጣበት አሁን ከዘመኑ ጋር የሚመስልበትን ነገር ብዙ ምክንያቱም አሁን የኢትዮጵያን የባህል ልብሶች አሁን ስናይ በጣም የሚገርም ነው። በሚገርም ፋሽን አዲስ ክስተት ሆኗል። ነገር ግን የዛሬ 1000 ዓመት ከፈትል ጥጥ ወላጆቻችን ያመጡት ማለት በሸማቀ አሁን ደግሞ በማሽን ሆኖ ጥልፉ ረቂቅ ሆኖ ዘመኑን እየገለጸ አይደለም። ከዛሬ 100 ዓመት በፊት ያሉ የልብስ ላይ ጥለቶች አሁን የሉ። አሁን ዘመኑን መስለው ምን ተብለዋል? ተጠልፈዋል። የባህል ተለዋዋጭነት ይሄ ነው። አሳድገነዋል ማለት ታዲያ እሱ ላይ ዘባ መልኩ ጫካ ላይ መጨፈር፣ ዛፍ ላይ መጨፈር፣ ዛፍ ከሌለ ደግሞ ሜዳ ላይ መጨፈር ይቻላል። ግን ሜዳ ላይ ሲሆን ግን አስፋልት ላይ ያለው የኔ ሀሳብ ምንድነው፣ ብዙ ጊዜ ነባር ልማድ፣ ትውፊትና ወገን ከባህል ጋር የመጨፍለቅ ነገሮች አሉ። እንግዲህ ከማህበረሰቡ ስትቀዳ አውቀው ትክክለኛው መሆን አለበት። አሁን እንደዛ አይነት ነገሮች በአብዛኛው ስለማይታዩ ነው እንደዛ አይነት ነገሮች የተፈጠሩት ማለት ነው። ስለዚህ ያንን የሚሰራ ሰው ትውፊት ማለት ምንድን ነው? ትውፊት እኮ ሲወርድ ሲዋረድ የመጣ የሆነ ማህበራዊ ክስተት ነው። እና ደግሞ ምግብ፣ አመጋገብ፣ ልብስ፣ አለባበስ ሊሆን ይችላል። ሙዚቃም ራሱ ሊሆን ይችላል። ስለዚህ ትውፊት እንደዛ ነው። ወግን ደግሞ ወግን ግን ስንወስድ ያንድ ማህበረሰብ ወይም ህብረተሰብ ስብስብ የቡድን የሆነ አድራጎት ነው ማለት ነው። ይህንን የትርጓሜ ስህተት በባህሉ ላይ ምን አምጥቷል? ብዥታ ፈጥሯል ማለት ነው። ምክንያቱም ይሄ የሆነበት ነገር ምንድን ነው? ሀሳብህ ነው ወደ አኗኗር ሲቀየር ባህል የሚሆነው እና ያንን አይነት ነገሮችም ካለመገንዘብ ካለማወቅና የዛን ማህበረሰብ ራሱ ምን ላይ ነው የሚጨፍረው፣ እንዴት ነው የሚጨፍረው፣ ትክክለኛው ደግሞ የእሱ ባህል የትኛው ነው ብለን የሆነ ፈጠራ ልናሻሽለው እንችላለን። ባህል ይቀየራል፣ ይለዋወጣል እንዳለው ታደሰ ማለት ነው። ግን ስንቀይረው በማይገጥሙ ነገሮች ላይ ግን መሆን የለበትም። ሰው ሊቀበለው በሚችለው እኔ ዛፍ ላይ አይቻለሁ። የዚህ የእኛ ሀገር ዘፈን የወሎ አካባቢ ዛፍ ላይ እኔ አይቻላቅም ሲዘፍን። አዎ። እና አካባቢውም ራሱ ብዙ ዛፍ የለውም እኮ። ግን ሰው እነሱ ክሊፕ ሲያሳትሙ ዛፍ ላይ ሆነው ይጨፍራሉ። አሁን ያንን የዛም አካባቢ ማህበረሰብ አይቀበለውም። እዚህ ያለውም ሰው ደግሞ ይወድቁ ይሆናል እንዴ ብሎ ይሰጋል እንጂ ሌላና ትክክለኛውን ነገር ባህል ከማስተላለፍ አንጻር የሚቀሩ ነገሮች አሉ። አብራም በዛው ምትነግ ጊዜ ሊነጥም ለምሳሌ እድሜው ስለረዘመ ከዛሬ 1000 ዓመት በፊት የነበረ የምግብ ከዛሬ 1000 ዓመት በፊት የነበረ አለባበስ እድሜው በርዘመን ብቻ ባህላዊ ተደርጎ ይጠራል። ነገር ግን አብሮ በመኖሩና እድሜው በመሄዱ እስከ መቼ ነው ባህላዊ ቶሎ የሚካሄደው? በዛ ላይ የአጭር ጊዜ ሲሆን ዘመናዊ ይሉታል።
ያ ዘመናዊ ግን የሆነው ከማህበረሰቡ ከሆነ አካል ሲቀዳው አዲስ ነገር ወደ ሄደበት ይዞ ሲመጣ እዚህ ጋር ለማላመድ የሚያደርገው ጥረት ነው። ስለዚህ እድሜ በመርዘም በራሱ ያን ያስብላሉ የሚለውንም በዛው ተሳሳሊ ፈልጊ። ስለ ዘመናዊነትና ባህል አንዳች ነገር ማለት ጠቃሚ ይመስለኛል። ዘመናዊ ማለት ጊዜ ያመጣው ማለት ነው። አሁን ያለ ጊዜ ያመጣው፣ ይሄ ጊዜ ሲያልፍ አብሮ ሊያልፍ የሚችል። ባህላዊ ማለት ግን ረጅም ጊዜ አብሮ የሚኖር ማለት ነው። ጊዜ የሚያመጣቸው ባህላዊ የሚመስሉ ነገሮች አሉ። ለምሳሌ በአማርኛ የሙዚቃ ተንቀሳቃሽ ምስሎች ውስጥ ክሊፕ በምንለው ውስጥ በነገራችን ላይ ምሳሌያችን ምናልባት አሁን ባህል ስናስብ ቋንቋውን፣ ሃይማኖቱን፣ ትውፊቱን፣ ሁሉ ነገሩን ስነጾም ስለምናስብ ምሳሌያችንም በየ ሁሉ ቢሆን ምክንያቱም አንዱ ሙዚቃው ላይ እንዳይመስል። አይ መሰረታዊ ነገር ነው። የምንጃር ሙዚቃ አይታችሁ ከሆነ የምንጃር ሸንኮራ ሙዚቃ ሰፌድ ይዘው ሲያነፍሱ ታያላችሁ። የምንጃር አካባቢ ሰዎች ፈጽሞ የማይቀበሉት ማለት ነው። ልክ እንደ ባሶ ምት የእግር ምት አለው የእጅ እንቅስቃሴ አለው ሙዚቃቸው። ሰፌድ ይዞ ማነፈስ ግን ፈጽሞ የሌለው ነው። የወረዳው ባህልና ቱሪዝም ጭምር እኛን አይገልጽም እያለ እየተከራከረ ህብረተሰቡን ወክሎ ማለት ነው። ነገር ግን የሙዚቃ ምስሎች በሙሉ የሚሰሩት በዚህ መንገድ ነው። ምርታማ ግን አይደለም አካባቢው። ይሄ ምርታማ ነው፣ ምርቱን ለማሳየት አይደለም። ከአውድማ ላይ ሴቶች ሄደው የሚዘፍኑት ዘፈን አለ፣ ያንን ለማሳየት ነው የሚጠቀሙበት። ሲጀመር እንዲያው ሰፌድስ የሚያዘው አውድማ ነው ቤት ውስጥ ጎተራ ከገባ በኋላ? ይህን ጥያቄ ሁሉ ያነሳሉ ሰዎቹ። ነገር ግን ባህላዊ መስሎን እየተቀበል ነው እየሄደ ነው ያለ። ስለዚህ ባህል ማለት ረጅም እድሜ ያስቆጠረ ማለት ብቻም አይደለም። በዛ ህብረተሰብ መጀመሪያ ትርጉም ስናገር ኮ ብለናል፣ በዛ ህብረተሰብ እንደ መልካም ነገር ተቆጥሮ እንደ ስነ ምግባራዊ መርህ ተቆጥሮ እየተከወነ በየጊዜው የሚያልፍ ነገር ማለት ነው ብለናል። ምንጃሩ ላይ ግን የሚጨፍሩበት ሌላ ባህል አላቸው እንደ ሰፌዱን አያካትትም ማለት ነው? አያካትትም። ስለዚህ የተለየ ነው፣ የተለየ ጥናት ያስፈልገዋል። ባህልና ቱሪዝማቸው ራሱ የወረዳው አጥንቶ እኔን አይመለከትም ብለዋል። ለዘገባ ሄጄ ጠይቄ ያረጋገጥኩት እውነት ስለሆነ ጥሩ። ምናልባትም እንደው የዚህ ውይይታችንም አበይት ጉዳይ ሆናል ብዬ ነው የማስበው። በመገናኛ ብዙሃን የሚታዩ ብዙ የሙዚቃ ክሊፖች ዳይሬክተሮች ባህሉን ምን ያክል አጽንኦት ሰጠው አጥንተውት ነው ሙዚቃዎች የሚቀርጿቸው ዳይሬክት የሚያደርጓቸው የሚለው ነገር፣ በተለይ ሙዚቃ ትልቁ የባህል ማሳያ ነው። ቀደም ሲል አንስተናል፣ የህብረተሰቡ ስነልቦና በዘፈኑ በሙዚቃው ሲገለጽ የምናየውን ነገር ካልተረዳ ዳይሬክተሩ ሙዚቃው አሁንም አብርሃም ያለው ምንጃር ላይ ሰፌድ በእርግጥም በዘፈኑ መካተቱ ትክክል አይደለም ማለት ነው። ብዙ ሙዚቃዎች ላይ ይሄ ነገር አስተያየት ይሰጣል። በተለይ ባህሉን በደንብ ነው ጥሩ የጀመረው ነገር ስላለ እናስጨርስ። ስለዚህ ባህል የሚባለው ነገር እድሜው ብቻ አይደለም፣ በህብረተሰቡ ማህበራዊ ቅቡልነት ማግኘት መቻል አለበት። ለምሳሌ አንዴ ሊከሰት ይችላል። ቅድም ታዲያ እንዳለው እኮ የባህል ሁኔታ ለምሳሌ በቀኝ በኩል መኪና ማሽከርከር ኢትዮጵያ ውስጥ አንዴ የተከሰተ ጉዳይ ነው። መኪና ሲመጣ መኪና ከመምጣቱ በፊት ቀኝህን ይዘህ ግራህን ይዘህ ሂድ የሚባል መርህ አልነበረም። ከልማድ ጋር የተያያዘ በቀኝ ከተነሳ ይቀናሃል በሚል ቀኝ ተይዞ ይኬድ ይሆናል። ቀኝን ይዘ መሄድ ግን እንደ ግዴታ አልነበረም። አሁን ግን ግዴታ ነው። ለምን? መኪና ሲኖረን። ኬንያ ብትሄድ ይሄ ነገር አይሰራም፣ በግልባጩ ነው። ግራህን መስመርህን ይዘ ነው የምትሄደው፣ መኪናውን ይዘህ ማለት ነው። ስለዚህ አንዴ ሊከሰት ይችላል። ኢምፔሪያሊዝም እንመጣለን በኋላ። አይ ኢምፔሪያሊዝሙ ሳይሆን ይሄ አንዴ ሊከሰት ይችላል። አንዴ ከተከሰተ በኋላ ግን ህብረተሰቡ ተቀብሎ እያሳደገ መሄድ መቻል አለበት። ባህል እንዲባል አንዴ መከሰቱ ብቻ በቂ አይደለም ነው። ጥሩ ተቀያሪነት ለሚጨምረው ካላስ ከተቀያሪነት በፊት ባህል ለምን ይተገበራል የሚለውን ብናይ ከዛ ጋር ለማስተሳሰር እንዲመች፣ ባህል ራሱ የሚተገበርበት የራሱ የሆነ አኳኋን አለው። አንደኛው ምንድን ነው? የመረዳት መነጽር ነው። ይሄ ስንል ምን ማለታችን ነው? ሰዎች አካባቢያቸውንና ባህላቸውን በደንብ እንዲያውቁና እንዲገነዘቡ ያደርጋል። ለምሳሌ በአፍሪካ ውስጥ ወይም በኢትዮጵያም ራሱ ብንወስድ አንድ ሰው ልጅ ከወለደ ዘሩ ይቀጥላል ብሎ የማሰብ ነገር አለና ከዚህ አንጻር ስናየው የመረዳት መነጽር ነው የባህል መተግበር ማለት ነው። ሌላው ምንድን ነው? የተነሳሽነትም መንደርደሪያ ነው። ይህን ስንል ምን ማለታችን ነው? ለምሳሌ ታላላቆችን የማክበር ባህል አለ። እንደው ቅድም ስቱዲዮ ከመግባታችን በፊት እየነገርኳችሁ ነበርና የሆነ የሃይማኖት የሆነ የቻናል እየተከታተልኩኝ የሚሰብኩት ሰውዬ ምን አሉ? በጣም አዛውንት ናቸው፣ ትልቅ ሰው ናቸው፣ በደንብ መራመድ አይችሉም እና ባሱ መጥቶ ሱዳን ሀገር ነው ሲቆም አሳፍረኝ ሲሉት ሞልቷል፣ እኔ አላሳፍርም፣ እርስዎ ደግሞ ቆሞ መሄድ አይችልም አሏቸው። አሁን ሲሉ አይ ችግር የለውም በቃ አንድ ኢትዮጵያዊ ሊኖር ስለሚችል ይነሳልኛል አሉ ሰውየው ማለት ነው።
እሺ ብሎ ገና ሰውየው ሲገቡ ሲያያቸው አንድ ኢትዮጵያዊ ነበር ተነሳላቸው። እሱ ግን አልሰማም ያንን መነጋገራቸው። አሁን ይሄ ምንድነው የተነሳሽነትም ራሱ እንደመንደርደሪያም ተደርጎ ይወሰዳል። በሌላ በኩል የዳበሩ አስተሳሰቦችም የሚመዘዙበት ከባህል ተግባር ነው። ይሄን ስንል ማለታችን ነው ለምሳሌ በእኛ ጋር አሁን ያለ እየተሻሻለ የመጣ ነገር ስራ የወንድና የሴት ብለን ከፋፍለን ማለት ነው። እና እንደዚህ አይነት ነገሮችን የምንለይበትና አይተንም በዛ መስመርኩ በኩል ማስተካከል የምንችለው በዛ በባህል የዳበሩ አስተሳሰቦች መምዘዣነት ተግባር ነው ማለት ነው። ሌላ ውሳኔና ፍርድም ለመስጠት ራሱ እንደ መለኪያም ያገለግላል የባህል ተግባር ወይም ፐርስፔክቲቭ የሚባለው ማለት ነው። ይሄ የሌላውን ጥሩና መጥፎ ብለን እንድንለይ፣ ይሄማ መጥፎ ነው ይህንን እኛ አናደርግም፣ ይሄኛውን ግን ልናደርግ እንችላለን። ምክንያቱም ሰው ጊዜውን የሚቆጥብ ከሆነ ጉልበቱን የሚቆጥብ ከሆነ ስራውን የሚያቃልልለት ከሆነ ያንን ባህል እኮ ሊወስደው ይችላል። ምክንያቱም ባህል በባህሪው የሚወረስም ነገር ስለሆነ ማለት ነው። እና ያንን ለማድረግ ውሳኔና ፍርዶችንም ለመስጠት የባህልን ባህሪያት ማየት ያስፈልጋል። ግን ባህል በራሱ ይሄ ጥሩ ያልሆነ ማለት እንችላለን ልማዳዊ ድርጊት ካልሆነ በስተቀር? አዎ እሱ ላይ በኋላ በደንብ እንመጣበታለን ብዬ ነው። ሌላው ደግሞ የማንነት መሰረት ነው። በጣም ይሄ አንድ ሰው ባህል ካለው ነው ማን ነው የሚባለው። እና የሚጋሩ ደግሞ ሰብአዊ መብቶች አሉ። እነዛንም ነገሮች በጋራ የሚያከናውንበት ከባህል ተግባራት አኳያ ስለሆነ ከዚህም አንጻር በደንብ ማየትና መገንዘብ የእኛንም ራሱ ስናይ አንዳንድ ጊዜ ብዙ የሚጋጩ ነገሮች አሉ። ቅድም እንዳልኩት ባህልን ከልማድ ጋር ከወግ ጋር ከትውፊት ጋር የመቀላቀል ነገሮች አሉ። ግን ነጥለን እነዛን ነገሮች ማየት ያስፈልጋል። ጥሩ። እዚህ ላይ ባህል የአካባቢያዊ ማንነት መገለጫም ነው። አንድ የገጠመኝ ዩኒቨርሲቲ ስማር አንድ ተማሪ ከፊት ለፊት የገባ አርፍደናል፣ ሁለታችንም ገባ፣ ተቀመጠ፣ ትምህርቱን ቀጠለ። እኔም ተከተየ ስገባ ተመለሳለኝ አስተማሪው። ለምን እሱ እኮ ገባ አልኩት። አመጣጣችሁ ይለያያል አለኝ አስተማሪው ማለት ነው። አልገባኝም፣ ውጭ ቆየሁ። ትንሽ ቆይቶ ገባለኝ። ገባውና ስማር ጨርሰን ስንወጣ መጨረሻ ላይ ና አለኝ። አንተን የመለስኩ እሱን ያልመለስኩት የመጣችሁበት አካባቢ የባህል ልዩነት ስላለው ነው። እሱ በመጣበት አካባቢ በር እስካልተዘጋ ድረስ መግባት መብት ነው። ትክክል ነው፣ ስህተት አይደለም። አንተ በመጣህበት አካባቢ ደግሞ አንኳኩተህ ሰው እንኳ ቤት መኖሩን እያወቅ አንተ መምጣትን ቤት ያሉ ሰዎች ካላወቁ ከማንኳኳት በፊት እያልክ ድምጽ ታሰማለህ። ራቅ ብለህ ቤቶችም ትላለህ። አዎ ቤቶች ትላለህ። ከዛ ማህበረሰብ መጣህ እንዴት ዝም ብለህ ትገባለህ ብሎ ነው አስተማሪው የነገረኝ። እና ስለዚህ አሁን ሀሰንም እንዳለው ሱዳን ውስጥ እንደ ገጠማቸው አባት የአንድ ማህበረሰብ መለያ ነው፣ ባህል ምልክት ነው። ይሄ ባህል ወደ በኋላ የምንመጣበት ነው። የገቢ ምንጭም የማንነት መገለጫም መተዳደሪያ መሆን የሚችል ነገር ስለሆነ በየጊዜው እያደገ እየተገነባ የሚሄድ በሁሉም የህብረተሰብ በዛ የህብረተሰብ ክፍል ግን በሁሉም ይከወናል። በባህሉ ተገዥ በሆኑት የህብረተሰብ ክፍሎች ልማድ ነው። በሁሉም የህብረተሰብ ክፍል የማይገራበት ሁሉም ህብረተሰብ የማይመራበት ጥሩ። ምናልባት እዚህ ላይ አንድ የምንጨምረው አብርሃም ያለው አንድ ጥሩ ነጥብ ስለሆነ ነው። በአፍሪካ የቅኝ ግዛት ታሪክ ውስጥ ቅኝ ገዢዎች መጀመሪያ ደረጃ በተለይ እንግሊዝ ቅኝ ገዢዎች ወደ ደቡብ ሱዳን ለረዥም ጊዜ ይዘው ሱዳን ግብፅንም ይዘው ቆዩት ሲመጡ እዛ አካባቢ አልጨበጣቸው ያለው የኒዌር ጎሳ ነው። ማለት የኒዌር ብሔር ጎሳ ነው። ይሄ ቤተሰባዊ የዘራር የኪንሽፕ የምንለውን ነገር እጅግ የተሳሰረ በመረጃ ጠላት ሲመጣ እርስ በርስ የሚግባባ በባህሉ ውስጥ ሌላ ንፋስ የማያስገባ ነው። አንድ ኢቫንስ ፕሪቸርድ የሚባል እንግሊዛዊ ኤትኖግራፊስት በአንትሮፖሎጂ እውቀት ውስጥ በጣም የታወቀ ነው። ልክ በአገር አሳሽ ሰበብ እዛ ገብቶ የኒዌር ጎሳ ምን ያክል በዘር ያለውን የተሳሰረ መንገድ አጥንቶ እሱን እንዴት ማፍረስ እንደሚቻል ሁሉ አጥንቶ ከተመለሰ በኋላ ነው እንግሊዞች ወደዛ አካባቢ ሄደው ቅኝ የገዟቸው። ስለዚህ ባህል ምን ያክል ምሰሶ ነው ማለት ይቻላል። በነገራችን ላይ አሁን የአዲሱ ዓለም ኢንቴሊጀንስ የስለላ ስራ ማንነቱን የሀገሩን ማንነት ለማወቅ ለምሳሌ ሲአይኤ የየሀገራቱን ባህላዊ ትውፊት መዝግቦ አስቀምጧል። ኢንተርኔት ላይ ማግኘት ይቻላል። የህዝብ ቁጥራቸው፣ ገበያቸው ምን እንደሚያስቡ ሁሉ ይጠናል።
ለምሳሌ አንዳንድ ኢምባሲዎች የባህል አታሼ ራሳቸውን ባህል ከማስተዋወቁጭ ያገሩን ባህል ህዝብ ማወቅ አንዳንዴ ከኛ ይበልጥ ነው ያውቁናል። ስለዚህ ባህል ምን ያክል መሰሶ ፒለር ምን ነው እንደሆነ መገንዘብ ያስችላል ለመጨመር ፈልጌ ነው። እሺ ወደ ነጥቦቻችን ወደ ዋና ወደ ነጥብ ስናሳንበት ግንዛቤ ምስለሆነ የባህላችን ላይ ያነሳን ያለ ነው አለባበስን አመጋገብን አይተናል። አሁን ደግሞ ምናልባት ምሳሌ ሊሆን የሚችለው ቋንቋን አነጋገር በራሱ ለምሳሌ ቋንቋ እንግዲህ መሰረታዊ ነገሮች እንዳሉት ነው። ነገር ግን ስታንዳርድ ያለው አለም መለኪያ ያለው ቋንቋም ተጠቀምበት ቦታ ለራሱ አለ እንደየአካባቢው እንደ ፋብሪካ ብለ ደግሞ ተጠቀምበት አለም እንደየስራ ይዘትም ተጠቀምበት ነገር አለ። አሁን ወደኛ ስንመጣ ደግሞ ቋንቋችን ተበረዘ ቋንቋችን እንዲሆነ ባህላችን እየገለጸልን አይደለም። ስለዚህ አንድ ነገር ያስፈልጋል ብሎ ምን ሰዎች አሉ። ቋንቋ በራሱ ባህልን የመበረዝ አቅም አለው። በጣም ጥሩ ሐሳብ ነው ያነሳው። ቋንቋ የባህል ትልቁ መነሻ ነው። ቅድም ላይ ምን ብለናል? ባህል የሰው ልጅ ብቻ ልማድ ድርጊት ነው። ሌሎች እንስሳት ቋንቋ ስለሌላቸው ባህልም የላቸውም። ቋንቋ ያለው የሰው ልጅ ብቻ ስለሆነ የሰው ልጅ መገለጫ ነው። ያለ ቋንቋ ባህል ሊገለጽ አይችልም። በእርግጥ ክዋኔዎች አሉ። በክዋኔዎች ኪነ ጥበባዊ በሆኑ መንገዶች አፋዊ በሆነው ቋንቋ ሳትጠቀም ባህልን ማስተዋወቅ መግለጽ ይቻላል። ነገር ግን መሰረታዊ መገለጫው ቋንቋ ነው። ቋንቋ ለመበረዝ በጣም ተጋላጭ ነው። በተለይ ደግሞ እንደኛ ሀገር በልካችን ለማንለብስ ሰዎች የምንማረው ትምህርት በፈረንጅ ቋንቋ ነው። በፈረንጅ ቋንቋ ስንማር ጽንሰ ሐሳቡ አይገባን ይልና ከመተርጎም የፈረንጁን ቃል እንዳለ ይዘነው እንሄዳለን። አይሆንም አይገልጸውም የሚል መከራከሪያ ነጥብ እናነሳለን። ለምሳሌ ከአማርኛ ላይ ቱሪዝምን እንወሰደው። ጉዳዩ የሚመለከተው ራሱ ባህልና ቱሪዝም ሚኒስቴር የሚጠቀምበት ቱሪዝም የሚለው ቃል አማርኛ አቻ ትርጉሙ መስህብ ነው። ነገር ግን ቱሪዝምን ይጠቀማል። የመንግስት የማስታወቂያ ሚኒስቴር የነበረው አሁን ኮሚኒኬሽን ጉዳዮች ይባላል። ኮሚኒኬሽን ግን ተግባቦት ነው። በግብርናው ዘርፍ ላይ ኒድ ኤክስቴንሽን ይባላል። አቻ አማርኛው ስርጸት ነው። እሺ ወደ ባህላችን እየመጣ ስርጸት ነው። ስለዚህ ቋንቋ በተበረዘ ቁጥር ባህሉ አብሮ የመበረዝ ጽንሰ ሐሳቡ ነውር የነበሩ ነገሮች ነውር ያለመሆን ደረጃ ላይ ይደርሳሉ። ከጾታዊ ግንኙነት ጋር በተያያዘ እኮ የአማርኛውን ቃል ከመጠቀም ይልቅ እንግሊዘኛውን ተጠቅመው እንደ ነውር የማይቆጥሩ ወጣቶች ይፈጥረናል። ቋንቋ በመበረዙ የመጣ ነው። በአማርኛ ከጾታዊ ግንኙነት ጋር የተያያዙ አገላለጾችን ብንጠቀም አንደፍርምም፣ ደፍረንም ብንናገር እናፍራለን። በእንግሊዘኛ መሆኑ ግን በተናጋሪውም በአድማጩም ላይ የሚፈጥረው ነውርነት እየቀነሰ መጣና ባህላችን አብሮ እየተበረዘ ነውር እየሆነ የነበረው ነውር አለመሆን ደረጃ ላይ ደረሰ። አሁን እኮ አውቶቡስ ላይ ብንገባ ቅድም ሀሰን ያለው ሁኔታ አይገጥምም። ነብሰ ጡር ሴቶች እኮ ቁሞ ይሄዳሉ፣ ጎረምሳ እንደኔ ያለው ተቀምጦ ወንበር ላይ። ይሄ ምንድን ነው ያመጣው? እኩልነት፣ ነጻነት፣ ዲሞክራሲ የሚባሉ ከኛ የነበሩ ግን አዲስ መስሎ የመጡ የፈረንጅ ቃላት ያመጡት ውጤት ነው ብዬ ነው የማምነው። እና ቋንቋ ባህልን የመበረዝ ከፍተኛ የሆነ አቅም አለው። ከፍተኛ የሆነ አስተዋጽኦም እያበረከተ ነው። አሉታዊ የሆነ ከፍተኛ አስተዋጽኦ እያበረከተ ነው ብዬ ነው የማምነው እኔ። ጥሩ። ሀሰን ላይ ዚሁ ላይ ለምሳሌ አሁን ላይ ቋንቋ ላይ ስናመጣ በዛው እንድጨምር የሚፈልገው ነገር ስለፈለግኩ ነው። ሀሰን ይዞት የሚመጣው ነገር ብዙ ነው ቋንቋን ከተመለከትን ማለት ነው። ስለዚህ በቋንቋ ውስጥ ሁሉ ነገራችን ስለሚገለጽ ይዞ የሚመጣው ነገር ይበዛል እና በዛው እግረ መንገዳችንን ወደ ተጽዕኖ እንድንገባ ስለፈለኩ እንግዲህ ባህል ስንል ቅድም ፍቺውን እንደሰጠ ነው። ባህል ማለት አስተሳሰብ፣ እምነት፣ አኗኗር፣ የኑሮ ዘዴ እያለን ተንትነናል። እነዚህን የአንድን ሀገር ባህል ለመረዳት ቋንቋውን ማወቅ በጣም ወሳኝነት አለው። እኔ ለምሳሌ የኦሮምኛ ቋንቋ በደንብ አቀላጥፌ ብችል የዛን ማህበረሰብ ባህሉን፣ አስተሳሰቡን፣ እምነቱን ሁሉንም ነገር ላውቀው እችላለሁ ማለት ነው። ግን ብዙ ጊዜ ምንድን ነው ወይ በደንብ አናውቀውም ወይ የራሳችንንም ጠንቅቀን አንይዝም እና የመቀላቀልና የመበረዝ ነገሮች የሚመጡት በዛ ምክንያት ነው እንጂ እንደውም ባህል ከአንዱ ወደ አንዱ በጣም የሚተላለፈው በቋንቋ ነው። አሁን አብርሃም በምልክት ምናምን አለ እንጂ በመጀመሪያ በቋንቋ ነው።
አንድ ሰው ለምሳሌ ቀድም ታደሰ ተቅሶታል የዓለም አቀፍ የሆነ አገር ሊሆን ይችላል ያ አገር በአንድ አስተሳሰባቸው ምንድነው ወጋኛ ለማዳቸው ምንድነው ስርዓታቸው ምንድነው የሚለውን ነገር ለመረዳት መጀመሪያ ቋንቋቸውን ነው የሚያውቁት በኋላ ግን ሲጠቀሙበት ወደ ራሳቸው ወስደው የራሳቸው ነገር ያደርጉታል ማለት ነው አሁን ኢትዮጵያ ውስጥ ብዙ የባህል ቁሳቁሶች አሉ እነዚህን ነገሮች ምንድነው ሰዎች አይጠቀሙባቸውም ግን ሌሎች ወስደው ገንዘብ የሚያመነጩ አድርገው እኛ መልሰን እንጠቀምባቸዋለን ቀድሞ ወደ ስቱዲዮ ስንገባ ለምሳሌ የእንስራ ጉዳይ አንስተናል እንስራ ለምሳሌ ከሸክላ ነበር የሚሰራው ያ በባህል መሰረት ከሸክላ መሰራቱ ቶሎ ለማቀዝቀዝ ሊሆን ይችላል ብዙ ነገሮች ነውታል እና ቀደም እንደውም አብርሃም 10 ኪሎ ነው ሲል ነበር እኔ እንኳን የሚበዛ ይመስለኛል 10 ኪሎ እንስራ ሳይሆን አሁን በግማሽ ኪሎ ፕላስቲክ መጥቷል እንስራው እንዳለ ማለት ነው ስለዚህ እንደዚህ አይነት ነገሮችንም ለመወራረስ ለማወቅ ያነንን ባህል በጥልቀት ለመረዳት ቋንቋ ወሳኝነት አለው አሁን ባህል ነው እንጂ በእኔ እምነት ቋንቋ በራሱ አይበረዝም ምክንያቱም ቋንቋ በራሱ ምሉ ነው ራሱን መግለጽ ይችላል ብዙ የቋንቋ ባህሪያት እንደሚገለጹት ማለት ነው ግን ቋንቋ አንዳንዴ ባህልንም ለመበረዣ ይሆንና አብሮ ወደ ባህል መበረዝ ሊወስድ የሚችላል የሚል እምነት ጥሩ አሁን የባህሎቻችን በራሳቸው ለምሳሌ እንግዲህ በቋንቋ ማየን በሙዚቃ ማየን የመቀያየር ሳይሆን አንዳንዴ የመበረዝ ነገር አለ ስለዚህ ተጽኖች ደግሞ አሉ በተለይ እንደ አፍሪካ ስታናሳ ብሎም ደግሞ እንደኛ ሀገር እናለወጥኛ ከዚህ ተጽኖ ንጻል ነው እንችላል የካልቸራል ኢምፔሪያሊዝም ምን ነው ያም ደግሞ የሰውን ሐሳብ ባህል ወግ አመጣው መጫን ማለት ነው ስለዚህ ያ ነገርኛ ላይ በጣም ይታያል ባጭሩ ንይና ከዛ በኋላ ምን ወደረግ አለበት ሚለው እንዴዳል መልካም ምን በምን ይመጡ ናቸው አሁን ይናራት እንግዲህ ቀኛል ተገዛን ሰየው ደስ ይመስኝ ነገር ነው ከተጽኖች ንጻነን ግን ተጽኖችን እንዳለ እየተቀበልናቸውም ስላሉ ምልክቶችም ብዙ ስለሆነ አው ግዲህ አሁን እኛ ያለንበት ጊዜ የዌስተርን ሲቪላይዜሽን ማለት ወይ ግሎባላይዝ ማለት ነው ዓለም አቀፍ ወይ ግሎባላዊነት አለ ስለዚህ ባንድም በሌላ መልኩ የዓለም አቀፉ ተጽኖ አይነካንም አንልም እንደውም ከዚህ የተነሳ ይሄ ብዛህ ባህል አሁን ትልቅ ቦታ እየተሰጠው ነው የመልቲካልቸራሊዝም የሚሉት አንድ ሰው በጎውን የተለያየ ዓለም ባህል ቢወስድ መልካም ነው ይባላል የራሱን ጨምሮ ማለት ነው ከዚህ አኳያ ካየነው ምንም አይደለም ምክንያቱም ጊዜው እኛ የዓለም ነን እኛ የራሳችን የኢትዮጵያ ብቻ አይደለም ስለዚህ ጥሩ ጥሩ ብንወስድ ቀደም ሲል ሐሰን ያነሳው ነገር አለ አንዳንድ ጊዜ እንግሊዘኛ ቋንቋ መናገር የዲፕሎማሲ ቋንቋ ስለሆነ የኛ ሀገር ዲፕሎማቶች በእንግሊዘኛ ቋንቋ ነው የሚግባቡት ስለዚህ ከዚህ አኳያ ጥሩ ነው ማለት ነው ነገር ግን እዚህ በተቃራኒው እዚህ መድረክ ላይ ማናነሳቸው በጣም ብዙ ነውር ሊባሉ የሚችሉ ጉዳዮችን ግን ግሎባላይዜሽን ስላጋለጠም ብቻ መቀበል የለብንም እዚህ ላይ ነው የምናየው ከዛ ይልቅ እኛ የኖርንበት እኛ የተገነባንበት ባህል ዋጋ አለው ማለት ነው ያ የማያጠፋበት መንገድ አለ ስለዚህ ዓለም አቀፉ ተጽኖ በራሱ እንደ ችግር እንደበጎ ነገር ማይተን ነው በቃ መመርመር አለብን ያን ለማድረግን ከራሳችን ባህል ላይ መቆም አለብን ቀደም ሲል የሐሰን አውቶቡስ ላይ ኢትዮጵያዊ ፍለጋ ዛያዩ ያሉ ሰውዬ በብዙ ነገራችን ውስጥ ታየዋል ኢትዮጵያዊ ስነ ልቦና ውስጥ ባህል ምን ያክል እንደተተከለ ነው ማለት ለምሳሌ ቋንቋ ስላለን ነው የምንግባባው ረጅም ጊዜ የተገነባ ከፊደል ጋር ነው ያለን እንዴት ነው ፊደሉን የቀረጹት ስነ ልሳኑ እንዴት ነው ያዘጋጁት ዝም ብሎ የመጣ ነው አንዳንድ ጊዜ ብዙ ነገር ተዘጋጅቶ ሲቆይልን ለመመራመር አንችልም ያኔ ነው የምንጥለው እጃችን አምልጦ የሚወጣው ስለዚህ ኖር የሚል ለምሳሌ ባህል አለ ጤናውን ደህና ሁን ለማለት ያ የኖር ባህላችን አለ ወይ ነው አሁን ስናስበው ያን መጥቶ ግሎባላይዜሽን አይ ሰላም ማለት ብሎ ሰው በራሱ መንገድ ከፈተው ያስተት ነው ስለዚህ ከ ዓለም አቀፉ የባህል ተጽኖ ጋር ራሳችን ማየት አለብን። አዎ ብዙ ጊዜ የባህል ወረራ በአንድ ሀገር ላይ የሚመጣው አብዛኛው የተጠናም ነገር የሚያሳየው በራስ ባህል የተገነባ ማህበረሰብ ካለ ነው። ማለት የራሱ ባህል ምንድነው? እንዴት ነው የሚከናወነው? መቼ ነው የሚከናወነው? ማን ነው የሚያከናውነው? ለምንድን ነው የሚያከናውነው? ጥቅሙ ደግሞ ምንድነው? ራሱ የሚለውን ካልተገነዘብን ወደ ሌላ ባህል መበረዝ እንደዳለም ማለት ነው ያኛው የሚያመጣልን ጸጋ ይሄ የተሻለ ነገር ነው ብለን እንደሰው ምን ወስተው ነገር አለ ከዛን ጻር የባህል ወረራን ማየት አለብን
ሌላው ደግሞ የባህል ወረራ መቅረት አለብን ካል ማስቀረት አለብን ካል ለህብረተሰቡ ባህሉን ማወቅ አለበት ባህሉን መጠየቅ አለበት ባህሉን ደግሞ ማስተላለፍ መቻል አለበት ለምንድን ነው የባህል ወረራ በጣም ሀገርን ይጎዳል የመጀመሪያ የሚያሳጣው ነገር ምንድነው በኋላ እንመጣበታለን ተባብለናል ከባህል ዘርፍ የሚገኘውን ገቢ ሙሉ በሙሉ ሊያስቀረው ይችላል ያ በዛው መንሳት ይችላል አዎ ሁለተኛ ደግሞ ትውልዱ ባህል አልባ እንዲሆን ያደርጋዋል ትውልድ ደግሞ ባህል አልባ ከሆነ ወዴት ይሄዳል ማለት ነው ወደ ሌላ ባህል የመወረር አደጋ ላይ ይጋለጣል ማለት ነው ሌላው በጣም አደገኛው ነገር ማንነትን ደግሞ ያስረሳል ባህል ሲበረዝ ሲወረር ማንነትን ትረሳለህ ከዛ ከአመታት በኋላ ማንነትን ረስተህ እኔ ማን ነስተል መልስ ስታጣ የሞት ሞት የዛኔ ነው ማለት ነውና ከጉዳቱ ማንጻር ራሱ ብናየው ይየ ነው ሌላው ደግሞ የጠፋውን ባህል የሚነግረው ደግሞ ያጣል አሁን አንዳንዶቹ እኮ የኛ አያቶች ቅድመ አያቶች የሚያደርጓቸው በጣም ጥሩ የሆኑ ባህሎች ሳይነግሩን ስለቀሩ መዝግበን ስላላስቀመጥናቸው የተጻፉትንም ደግሞ ስላላነበብናቸውና ስላላወቅናቸው የሚነግረንም ስላጣን እኮ የሌላ ባህል ተጋላጭ ሆነናል ይሄንንም ራሱ ከግምት ውስጥ ማስቀባት መቻል አለብን ባህል ከሌለ ሰው ነኝ ለማለት ራሱ ተቸገራለ ሰው ማህበራዊ እንስሳ ነው የሚባለው ባህል ስላለው ስለሆነ ማለት ነው ባህል እኛ ነፃ ሀገር ስለሆንን ከወረራ ነፃ ነን ወይ የሚለው ነገር እንዲያውም እኛ ላይ ይብሳል የሚል ሐሳብ ነው ያለኝ ለምን መሰላችሁ ቅኝ የተገዙት ሀገሮች ቅኝ ገዦች ምን እንደሚመስሉ ስለሚያውቁ የራሳቸውን ባህል ለመመለስ ትልቅ ትግል ውስጥ ገብተዋል በህንድ ፊልም ውስጥ የእንግሊዝን ተጽዕኖ እናይ የእንግሊዝን አለባበስ የእንግሊዝን የሙዚቃ ዘዴ ወይም ባህላዊ ክዋኔ እናይ ከ300 ዓመት በላይ ቅኝ ግዛት የተገዛች ህንድ ማለት ነው ምናልባት ምስስሮች ያለው አሜሪካና እንግሊዝ ላይ ነው አሁንም የተለያዩ ናቸው ለማለት የሚያስቸግሩ ሀገሮች ስለሆኑ በፖለቲካም በኢኮኖሚ ማሳሰባቸው ነገር ግን በእኛና በአሜሪካ የሙዚቃ ክሊፖች መካከል ልዩነቶች እየጠፉ ነው በእኛና በአሜሪካ የሴቶቹ ውበት መጠበቂያ መካከል ልዩነቶች እየጠፉ ነው ድሮ እኮ እንሶስ ላይ ነበር የሚሞቁ እናቶቻችን እህቶቻችን ኩሽልጥ ነበር የሚቀቡት አይደል ያው ተቀያይርነቱን ግን ተቀያይርነቱን አምናለሁ ነገር ግን አሁን እነዚያ ሴቶች ጉሽርጥ ሙቀው ወይም እንሶስ ላይ ሙቀው ቢሄዱ ማን ነው የሚቀበላቸው ማን ነው የሚያያቸው ይሄ የባህል ወረራ ያመጣው እንጂ የባህል ተለዋዋጭነት ያመጣው አይደለም ለምሳሌ ሹሩባ ለተሰሩ ወንዶች ድሮ የነበረው ስያሜና አሁን ያለው ስያሜ አንድ አይደለም አጼ ዮሐንስ የተሰሩትን ሹሩባ አጼ ቴዎድሮስ የተሰሩትን ሹሩባ አሁን መንገድ ላይ እህቶቻችን የሚለቁ ወንዶች ነው የሚሰሩት አሁን ይሄ ዓለም አቀፋዊ ተጽዕኖ ሉላዊነት ያመጣብን የባህል ወረራ ነው ማንኛውም ወንድ ብድግ ብሎ ሹሩባ ይሰራል ሀገር ያለው ትርጉምና ሹሩባ በሌላው አሁን በሌላው ዓለም ያለው ትርጉም ካለመረዳት የመጣ ነው ካለመረዳት ብቻ ሳይሆን እንዳለ በመውረስ በባህል ቅኝ ግዛት ውስጥ በመግባት የመጣ ነው ለምሳሌ ብራናና ወረቀት እንውሰድ በተቋማዊ አሰራር ደረጃ በድሮ ጊዜ የልደት የምስክር ወረቀት የሚጻፈው በብራና ነው ለ1000 ለ2000 ዓመት ይኖራል አሁን ከማዘጋጃ ቤት ሳደርስ በላብ የሚቀደድ ወረቀት ነው የሚሰጥ ምን መሻሻል ነው መሻሻል አይደለም እኮ የኛ እድሜ ልክ የሚኖር ብራና እያለ በደቂቃዎች ውስጥ በላብ የሚሟሽሽ ወረቀት የሚሰጥበት ምክንያት መሻሻል ነው ብያለሁ ስለሆነ እኔ የራስን በመጣል ሌላውን የመከተል ዝንባሌ በከፍተኛ ሁኔታ እኛ ጋር አለ ማሻሻል ግን ያስፈልጋል ማሻሻል ያስፈልጋል ራሱ ማሻሻል የሚገባው ነገር ነበር ለምሳሌ አድካሚነቱ ነው ሊሻሻል የሚገባው ይሄን ወደ ማሽን መቀየር ነው አሰራሩ ወደ ማሽን ግን ለዚህ ሁሉ ህዝብ የብራና መረጃ መስጠት ቆዳው ሲገኛል ወይ በየሳምንቱ መንበላቸው ፍየሎች እዚህ በላይ ሆኑ ነበር እሱ አይደለም ሌላው እዚህ ላይ መጨመር የፈለኩት አሁን ማህበራዊ ቅቡልነት ደረጃ ላይ ስንመጣ አሁን ሙዚቃን እንደ አንድ አንስተ ነው ስለነበረ ሬጌና የኢትዮጵያ ሽለላ እኩል ወኒ ይቀሰቀሳል ወይ እኩል ወደ ህብረተሰቡ ስነልቦና ይጠጋል ወይ ባህል እንዲሆን ከተፈለገ የዛ ህብረተሰብ ስሜቱ ነግሮት ተነስተው የሚጨፍርበት ሙዚቃ ከሆነ ተነስተው የሚጨፍርበት ወይም ሲብሰው የሚያንጎራጉረው አይነት ዘዴ መሆን መቻል አለበት ከዛ የራቀ ግን በባህል ወረራ እና ሂፕሆፕ እና ሬጌ መጣው አሁን ኢትዮጵያን ሙዚቃ እያጥለቀለቁ ነው በየሚዲያው እኛም የምንለቃቸው ካለባበስ ደረጃ ህብረተሰቡ ነውር የሚላቸውን የአካል ክፍሎች ጭምር የሚያሳዩ የሙዚቃ ምስሎች በሚዲያ እንለቃለን ስለዚህ እነዚህ የባህል ወረራ ውጤቶች አሉ
ውጤቶቹ አይደለም። አዎ ሌላውን እንዳለ መውሰዳችን አይደለም። እዚህ ጋር ታዴ መታነሳልኝ ነጥብ፣ ለምሳሌ ባህልን ትልቅ ማዕልን ወይ ማድረግ አንችልም ወይ ባጭር ውስጥ? አዎ እንግዲህ ቀደም ሲል ባህል ሁሉ ነገር ነው ብለናል። ባህል ፖለቲካዊም ዲፕሎማሲያዊም ኢኮኖሚያዊም ጠቀሜታ አለው። ቀደም ሲል ስናነሳቸው የነበሩ አሉ። ቱሪዝም እኮ የባህል አንዱ የኢንዱስትሪው ውጤት ነው። ቱሪዝምም ያክል እንግዲህ በዓለም ላይ ትልቁ የገቢ ምንጭ መሰረቱ ባህል ነው። ኢትዮጵያ ለምሳሌ በሰው ሰራሽ በተፈጥሮና በሶስቱ በቅርስ ሰው ሰራሽ ቅርስ ነው፣ የተፈጥሮ አለ፣ እንዲህ ደግሞ ሄሪቹዋል የሆነው ነገር አለ። የተለያየ ስርዓቱ የጥምቀቱ የተለያየ መስቀል ምንላቸዋል፣ ወደ ደቡብም ያሉ እንትኖች በየአመቱ የሚከበሩት ሬቻ ሊሆን ይችላል፣ የጭንባላላ ሊሆን ይችላል፣ ሌሎች እነዚህ ሁሉ ባህል ናቸው። እነዚህ ዓለም ላይ የገቢ ምንጭ ማድረግ እንችላለን። ዓለም ላይ ኢትዮጵያ እነዚህን ለቱሪዝም ብታዘጋጃቸው ዓለም ለቱሪዝም ገቢ ሳይሆን ስለ ትልቋ ኢትዮጵያ ለማወቅም እድል ይሰጣል። ስለዚህ ገቢ ስንል ገንዘብ ብቻ አይደለም። እኛ በዓለም ላይ ከነበሩ ትልልቅ ስልጣኔዎች አንዱ ነን ለማለትም የእነዚህ ባህል መጠበቅ ምንም ጥርጣሬ ማንም ሰው ሊገባል። እንግዲህ መሰረት ያነሳው መሰረታዊ ነገር ነው፣ መሆንም ያለበት ነገር ነው። የማህበረሰቡን ባህላዊ እሴቶች ወደ ገቢ ምንጭነት መቀየር እንችላለን። ለምሳሌ የዓለማችንን ግዙፍ ኢኮኖሚ አምስተኛውን ብናይ ከዚህ ከባህል ኢንዱስትሪ የሚገኝ ዘርፍ ነው። ሌላው ከሀገራችን እንደ ቁብ ያሉት አሉ። ለምሳሌ እነዚህን የቁጠባ ባህሎች ማዳበር መቻል አለብን። ለምንድን ነው የባህል ሀብታም ነን እንደተባለው ታደሰ እንደገለጸው፣ ግን ከኢንዱስትሪ ባህል ከባህል ኢንዱስትሪ ግን የምናገኘው ነገር 1% ብቻ ነው ከገቢያችን ማለት ነው። እና የዓለም ልምዶችንም አለ እዚህ ያስኳቸው። ለምሳሌ የጋናን ባህላዊ አልባሳት ወደ ዘመናዊ ቀይረው እኛም ራሱ መርካቶ የአፍሪካ ልብስ እያልን እየገዛን ስንለብሰው ነበር። ግን እንዲህ እውነት በውበት ቢታይ በአለባበስ ቢታይ በዲዛይንም ራሱ ቢታይ የእኛ ልብስ ከሌላው የአፍሪካ ልብስ ለየት ያለ ነው እንደውም ማለት ነው። ስለዚህ እንደዚህ አይነት ነገሮች ከ7 ቢሊዮን የአሜሪካ ዶላር እኮ ትናለው አይደል? አዎ የራሱ እኮ ገቢ እንደሚያስገኝና እንደሚያመነጭ የምታውቀው እኛ ጋር ራሱ የባህል ሀብታም ሆነን ሳንሰራበት የባህል ማዕከል እኮ የከፈቷሉ። ለምሳሌ የፈረንሳይ አለ፣ የአሜሪካ አለ፣ የእንግሊዝ አለ፣ የሩሲያ አለ፣ እዚህ ኢትዮጵያ ውስጥ ማለት ነው። አሁን ደግሞ ቻይናና ኮሪያ ጠይቀዋል። ይሄ የሚያሳየው ከባህል የምታገኘው ገንዘብ በጣም የማይተናነስ ነው። እዚህ አንዳንድ ዳታዎች ይዣለሁ። ለምሳሌ አሜሪካ የባህል መገልገያ ቁሳቁሶችን ብቻ ለገበያ በማቅረብ 55% የዓለም ገበያን በሙሉ የያዘችው አሜሪካ ናት። ቻይና ለምሳሌ የቀርከሃን የኑሮ መስተጋብር ባህል ወደ ተለያዩ የኢንዱስትሪ አይነቶች በመቀየር 54% የዓለምን የቀርከሃ ውጤት የምታቀርበው እሷ ናት። እኛ አሁን ቀርከሃ የለንም፣ ቀርከሃ አለን። የቀርከሃ ለምሳሌ አዊ አካባቢ እኮ ወጣቶች በማህበር ተደራጅተው ራሱ ይሰሩታል። በአፍሪካም አንደኛ ነው፣ በአፍሪካም ራሱ በጣም ነው። ግን እኛ ከባህል አትገን ገቢ ልናገኝበት አልቻልንም። ቻይና የወለል ምንጣፍ ስራ ለምሳሌ እስከ 73% የዓለም የምንጣፍ ገበያ የያዘችው። አዎ ለምሳሌ ደብረ ብርሃን ብትሄድ ብዙ ሱፍ አለ። እኛ ትን በመጠኑ ነው የምንጠቀምበት። እነሱን ለዓለም ገበያ ብናስተዋውቅ አንደኛ የተፈጥሮ ከዛው የሚሰሩ ስለሆኑ ብዙ ገንዘቦች ነው ልናገኝበት የምንችለው። ሜክሲኮ ደግሞ ከአማካኝ አመታዊ ገበያ 6% ራሱ ከዚህ ከባህል ኢንዱስትሪ የምታገኘው ነገር ነው። እና ወደፊት መገናኛ ብዙሃኑ መሪዎቹ፣ አመራሮቹ፣ ራሱ ህብረተሰቡ ባህሉን አውቆ ብዙ ነገሮች ልንሰራ እንችላለን። እዚህ ጣና ዳር ላይ ያሉ ጣና ገዳማት የሚገኙ ሰዎች ይሄ አይቼ እኔ ይቼ ማለት ነው ከቻይና ሀገር የመጣ የፀሐይ መቀላቀያ ቆብ ይሸጣሉ። ይሄ እንግዲህ ምንድን ነው የሚያሳየው ነገር ማለት ነው። በእኛ አገር ላይ ብዙ ነገሮች መስራት እየቻል ከሰሌ እዛው አካባቢ ካለ እኮ ሰርተን መሸጥ እንችላለን ማለት ነው። እና እንደዚህ አይነት ነገሮች ስላሉ የባህል ሀብታም እየሆንን ግን የገንዘብ ደግሞ ተጠቃሚ አይደለንም የሚለውን ነገር ለመጨመር ብዬ ምናልባት አብራ የምታነሳለኝ አሁን ባህል እንደ ባህል እንዲቀጥል ማድረግ አለብን የሚለው ማጠቃለያችን ላይ ስለደረስን ከሱ ተነሳለ። መልካም። ባህል እንደ ባህል እንዲቀጥል የባህልና ቱሪዝም ሚኒስቴር የሚባለው ፈረንጅ ከማስጎብኘት
ባህሉን የማስተዋወቅ ስራ ቢሰራ የባህል ሚኒስቴር ያስፈልጋል። አዎ ይባህል ባህል ሚኒስቴር ነው። አሁን የባህልና ቱሪዝም ሚኒስቴር እየሰራ ያለው የቱሪዝም ስራውን ብቻ ነው። የቱሪዝም ስራውን ብቻ ታሪካዊ ቦታዎችን የማስጎብኘት አንዳንድ በዓላትን ለምሳሌ እንደ ፍቼ ጫምባላላ እንደ ኢሬቻ እንደ መስቀል በዓል ያሉትን ባለም ቅርስነት ለማስመዝገብ መሯሯጡ እንዳለ ሆኖ ሌሎች ማህበራዊ የባህል ሴቶች እንዳይጠፉ መስራት መቻል አለበት። ነፋሲልና ላሊበላን ማስጎብኘት የተወሰነ ጊዜ ሊያስኬድ ይችላል። ከተወሰነ ጊዜ በኋላ ግን መቆም አይቀሬ ነው። ምክንያቱም የተለየ ነገር ማየት ሆነ እዛ ቁጭ ብሎ በቴክኖሎጂ ዘመን ቁጭ ብሎ ማየት ይችላል። አንዱ ዌብሳይት ላይ ቁጭ ብሎ መጎብኘት እንዲያው በመጨረሻ አማራጭ ሆነበት ነው ሊመጣም ይችላል። ስለዚህ የባህልና ቱሪዝም ሚኒስቴር መሰረታዊ የሆነ የባህል ስራ ላይ መስራት መቻል አለበት። አካባቢያዊ ያሉ ባህሎች እንዲያድጉ መሰራት አለበት ነው ማለት። ጥሩ ታዲያ ባጭሩ እኔ ባጭሩ ምንድነው እኛ አሁን በእጃችን ያለው ሀብት ባህል ነው። ስለዚህ መንግስት በፖሊሲ መገናኛ ብዙሃን ደግሞ ባህሎችን አንጥሮ በማውጣት ለማሳደግ ጥረት ማድረግ አለበት በማለት ነው። እኔ የምጨምረው ደግሞ እንግዲህ በሀገራችን የኢንዱስትሪ ፓርኮች እየተቋቋሙ ነው። ባህር ዳርም አለ፣ አዋሳም አለ፣ መቀሌም አለ። ደግሞ ብዙ ስራ አጥ ወጣቶች አሉ። እነዚህ ወጣቶቻችንን የወጣቶችን የስራ ፈጠራ ከባህል ኢንዱስትሪ ጋር ማስተሳሰር ያስፈልጋል። በአካባቢያቸው ባለ ነገር ተጠቅመው ባህላቸውን አይተው የሚሸጥ ባህል ማድረግ መቻል አለባቸው። እንደዛ በሚሆንበት ጊዜ ወጣቶቹ ስራ ያገኛሉ፣ ሀገሪቱ ገቢ ታገኛለች፣ ባህላችንም እየተዋወቀና እየበለጸገ ይሄዳል። በጣም አሪፍ ጥሩ ሀሳብ። ተመልካቾች አብራችሁን ስለነበራችሁ ከልብ እናመሰግነው እናመሰግነው በያላችሁበት ሆናችሁ ስለ ባህላችን ያለን ግንዛቤ ምን ድረስ ነው የሚለውን ደግሞ ተወያዩበት፣ አሳብስቶበት ስለ ባህላችን ጠንቅቀን አውቀን ጥቅም ላይ እንዲውል ደግሞ የራሳችንን ስራ ወይም ሚና እንዲኖር ስሩ እኛ ምንሰራለን የሚል ሀሳብ አለ። ስለዚህ አብርሃም በውቀት፣ ሀሰን መሐመድ እና ታደሰ ጸጋ አብረው ነበሩ። እኔ መሰረት አስማረ መሰናዶውን በመምራት በኩል አብራችሁ ነበሩ። በማስፈጸም በኩል ደግሞ ጌታቸው ነጋሽ ከመላው ስቱዲዮ ባለሙያዎች ጋር አብረው ነበር። ሳምንት በተለየ ርዕሰ ጉዳይ በዚሁ ሳስከንገናኝ መልካም ሳምንት ይሁንላችሁ።